Hallelujah, Zamikai! Asi ande, le janu bandim bezam la Hallelujah, la chun fikir. Hallelujah, zikijuna shlamadanya. Bami gaba.
ነበር እሺ ሜላት መድረኩን ተረከበናለች ጆኒ በመጀመሪያው ዙር አሪፍ ስራ አቀርቦልና ሁሉ ዝግጁ ነሽ ዲጄ ዊሊ ክክራችሁ እንዳለ ሃሌ ወደ አንቺ እየመጣው ነው ዝግጁ ነሽ እሺ ማን ይጀምር ስለዚህ ሜሉ መድረኩን ትረከበናለች ዲጄ ዊሊ
እሺ መላት እንደነበረሽ አሁን ደሞ እስቲ ወደ ጆኒ ታራ እንለፍ ዲጄ ዊሊ እስቲ ሁለታችሁም ወደ እኔ ጋር ተመጣላችሁ አሁን እንዴት አየሽ ስራቸው ነው አሁን ወደ አስተያየቱን ንግባ ሁለቱም በጣም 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 ጎበዝ ናቸው ግን እየተቆጡኝ ነው ግን አላዳላም እኔ ሜላታ በልጣብኛለች አዎ ስለዚህ ያለ አስተያየት ወደ ማን ሄደ? ወደ ሜላት አጠቃላይ ግን አሸናፊ የሚለየው በእናንተ ድምጽ ነው። እቺ ዋንጫ ወደ ማን ትሄዳለች? መጀመሪያ ወደ ሃሌሉ ሰዳት። ጆኒ ነበር። ሜላት እንዴት ነበረች? ፈታን በላ አሸናፊ ሜላት ፈታሽ